እንዳው ከምበል እንዳው ዘመም እንዳው ከምበል ለባ ሂላል ጎፈሬ ወጥሰም ይመለስ ልበማ ናዚ 27 1959 ነው የተወለድኩት ወሎ ክፍለ ሀገር ቦረና ገነቴ የምትባል ቦታ ላይ ቦረና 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 ገነቴ አብረከረከች ገባሽ በጉልበቴ የሚባልላት ቦታ ማለት እዛ ነው የተወለድኩት ግን ያደኩት የኖርኩትም ደሴ ነው ታመቲ ታዳጊ ኪነት ውስጥ ነበርኩ ከዛ ወደ ዋናው የቀበለ ኪነት ከዛ ወደ ከፍተኛው የቀበለ ኪነት ከዛ በኋላ ወሎ ላሊበላ ኪነት ሲቋቋም ደሞ ወደ ወሎ ላሊበላ ኪነት ገብቻለሁ ከዛ በፊት ግን ከወሎ ላሊበላ ኪነት በፊት የወሎ መቅደላን በሚባል የገበሬዎች ኪነት ነበር እዛ ውስጥ እነሱን ትንሽኝም እየተማርኩም እያሰለጠንኩም ነበር እና ከዛ ጋሽ ቀለመወርቅ ከወሎ ላሊበላ ኪነት ሲነሱ እኔ ወደዛ ወደ ላሊበላ ኪነት እጂ እሳቸውን ቦታ ተክቼ እየሰራሁ ነበር ከቡድን ውስጥ ትንሹ እኔ ነኝ ጓደኞቼ እንደ አባት ነው የሚያዩኝ እና በዛ ነው ቅጽል ስሜ ይወጣልኝ ባቢ የሚል በልጅነቱ ነው እኛ ጋር የተቀላቀለው በፊት ገበሬ ማህበር ይሰራ ነበር ተዛ ወጥቶ ወደኛ መጣ ጎበዝ ልጅ ነው ገና ልጅ ነበር ከበሮ መናምን ይመታታ ነበር ተዛ ደግሞ እንደዙ ይያለ ወርጋን ጀመረ ወርጋኑ ትጀምር ደግሞ ደራሲ ሆነ በዛ በድርሰቱ ደግሞ ለኔም ብዙ ዜማዎች ብዙ ዜማዎች ሰጥቶኛል ለዚነት መሐባም ቆንጆ ዜማ ሰጥቷት እንዲታወቅ አርጓን ነበር በጣም ጎበዝ ልጅ ነው ባቲ አንጆዬ ትዝታን በእነዚህ ስራዎች ውስጥ ባራቱን ቅኝቶች ውስጥ የተጫወታቸውን ስራዎች በተለይ የባህል የሙዚቃ መሳሪያዎቹን በመጫወትና በማቀናበር እነዚህ ቅኝቶቹን በማስተዋወቅ እኔ እንኳን እስከማቀው 2000 አሁን ነው እርግጠኛ ነኝ እስከ 3000 ይገባልና 2000 የሚገርም ሲዲዎች ናቸው አዳዲስ ሌላው ልጅም ያደርጉ አዳዲስ ልጆች ነው የሚያወጡ ተወዛዋጅ ነበርኩ ከበሮ ተጫዋች ነበርኩ ክራር ጫወታለሁ ዜማ ሰራለሁ ግጥም ሰራለሁ ሙዚቃ አቀናብራለሁ ቲያትር ጽፋለሁ ቲያትር ተዋናይም ነበርኩ ሙሉ ጊዜ ቲያትር እኔ ብቻ ሳልሆን ሁሉም የኪነት ቡድኑ አባላት ሁለገብ ሆነው እንዲሰሩ ነው ትንሽ ሰዎች ነን ግን ብዙ ነው መንሰራው ያኔ የወሎ ላሊበላ ኪነት 22 ሰዎች ነን ግን በጣም ብዙ እንደሙሉ ሰው ነው እንደሙሉ ቲያትር ቤት ነበር አክትም እናደርገው አልችልም የሚባል ነገር የለም ሁሉ ነው መንሰራው ድምጽም አለው አይደፍርም እና ያወጣም እንጂ ቆንጆም ድምጽ አለው እናንተና አስተዳደሩም ላይ ሰራ ነበር ላሊበላ ኪነትን በአስተዳደርም ይመራ ነበር ከኛ ጋር ግሩፑንና አርቲስት ዳምጤ ለሙዚቃ ህይወት ያደረገው አስተዋጽኦ በጣም ትልቅ ነው ላለሁኝ ባቢ በቃ ምገልጦ የባህል አምባሳደር ነው የባህል ሙዚቃ ፈጣሪ ነው በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ አስተዋጽኦ ድርጅት ነው በቃ ባቢ ብቻውን ድርጅት ነው ራሱን ችሎ ዕውቀቱ አቅሙ ችሎታው የሚነበብ ለብዙ ዘፋኞች ሰርቷል ከእኛ ከእኔ ከማይኮይዘሮ ማሪቱ ለገሰ ከዚህነት መሐባ ከዙሪያ ሻብዩ ከትግስት አባ ተጫን ከኛ ውጪ ለብዙ ዘፋኞች ሰጥቷል እናም ሳልመትኬ እነፋሲል ደሞዝ ምልሻውን ማስተውሰው ነው ምነግርሽ እና ብዙ ዘፋኞችን ሰርቷል ባቢ ወየ ተበዚ ዘልቁ አሳዋን ደምናው ይታየላይ በኒ ወየ ተጣፈጭኛለሽ አሳዋን ደምናው ዳህርቡ በኒ ያሲን ያስተማርኩት ወይዘሮ ሲን ነው የተማርኩት እና ወይዘሮ ሲን ደግሞ የሙዚቃ ክፍል አለው እዛ ተምር ያለው ሁለተኛ ምንም ማልነካው መሳሪያ የለም ድራም በጣም ጎበዝ ነኝ
عندهم ولا لالي بلا فيلم وشوس تستاي دراما روني أنا مسرّه. تصفي لما يسا بالهولت سبيكر كيبورد متى أنا بربزان كذي. يا تشوني زو متى أيو سرّون سرتو سيجرس يا تشين كيبورد غزّان نزوا سكرات. زاو كاسكر وانا يعني ثلما مدة من عليك هذي أبوالا سودو مو بزو سرّا مسرّا جمّر بزّا. ሁለት አልበም እኔ ጋር ሰርተናል አንደኛው አልበም በደርግ ጊዜ ነው ማራቶ ሙዚቃ ቤት ጋሽ ታምሬ ተክሌ ጋር የዚነት የኔ የዙሪያሽ እዛ ነው የተሰራው የወይዘሮ ማሪቱ አንድ ላይ እየሰራ ነው እዛ ነው አቀናባሪ ተስፋዬ ለሚሳ የሚባል ነበር ነፍሱን ይማርና እሱ በጣም ወንድማችን ነው ከሱ ጋር አብረን ሰርተናል በጣም ቆንጆ ቆንጆ ሙዚቃዎች በተለይ ደግሞ በጣም ግን የምወደው ዘፈን ግን አዳኞች እርዱኝ አፋልጉኝ የሚለው ዘፈኑ ነው እሱ ዘፈን ፍቅረኛ አይጠፍቶብኝ እሱን አፋልጉኝ ነው የምለውና ስቴጅ ላይ ሁኜ ዘፈኘው ቀጥታ ወደ ህዝቡ ውስጥ ገባና አፋልጉኝ ምናምን ላለውና ያኔ ከህዝቡ ጋር ያለው መቃወ በጣም ደስ ይል ነበርና በጣም ልዩ ነው ወደዋለሁ ማለት እንጂ ዘፈኖቹ ቆንጆ ናቸው መድረክ ላይ እኔና እሱ አንድ ዘፈን ተዛፍናናል እሱም የአፋርኛ ብሔረሰብ ዘፈን ሂላልዮ የሚል ዘፈን እየተቀባበልን አብረን ሰርተን አንድ አፋርኛ ዘፈን ልጁ ያስቀረስኩ ስቱዲዮስ ኢትዮጵያ ቴሌቪዥን ልጁ መርካቶ ሄዶ ተፋ አፋሩ እና ሳይቀረጽ ሊቀር ነው ዘፈኑ እኔ ደግሞ አፋር ኪነት ላስለጥን አንድ ሶስት ወር እጄ ነበርና አፋርኛ በደንብ ይችላል ዘፈኗንም እኔ ነኝ ያመጣሁት ከዛ በኋላ ለልጁ ሲቀር ልብሱ ለብሼ ገባሁ ከጻይ ካሳ ጋር አፋርኛ ዘፍኛለሁ ማለት አንድ አለኝ ማለት የክፍለ ሀገሩ ምናም ስንዞር ለስራ እኛ ስንዝናና እሱ የያዘበት ክፍል ውስጥ በሩን ይዘጋና ቁጭ ይላል ኪቦርዱን ይዞ ክራሩን ይዞ ዜማና ግጥም ነው የሚሰራው ባቢሜ የተኛበት ክፍል ወረቀት ነው የምታገኙት ሜዳው በሙሉ ይጽፋል ያስቀምጣል ይጽፋል ያስቀምጣል ይጽፋል ያስቀምጣል ጧት ነው እንደገና ይሰበስባል ደሞ ሌላ ሀገር ስንሄድ አሁንም እኛ ስንዝናና እሱ ስራ ላይ ነው ያለው እና በጣም የሚገርም ተፈጥሮ ነው ያለው አይተኛም ለስራው የፍስተ ሀበላይ ይማም የስመኝ ስንታየውን ቲያትር ስትሰራ የሆነን ሰው ለማስመሰል በጣም ጥረት ስታደርግ እንደነበረና እሱን ቲያትር ስትጫወተው እግር ሳይቀር በዛው እንደቀረ ሳምጪ ነበር እስኪ እሱን ታሪክ ንገረኝ የፍሳን ቲያትሮች ሁሉንም ሰርተናቸው በነገራችን ላይ እኛ ሳሰራቸው ወደዚህ አይመጡም አልቃሽና ዘፋኝ ብዙ ጊዜ ሰርተናል የስመኝ ስንታየው ሰርተናል ሌሎች ማጫጭር ፕሌዮች አሉት እና ስመኝ ስንታየው ላይ አለቃ የሚባል ማሪቷን ያለ እና ነቀጭ ስለነበርኩኝ መድሃኒያለም ይዞኝ ሄዳል ፍሳ አዘጋጁ ማለት ደራሲና አዘጋጁና መድሃኒያለም ጠላ ሰፈር ነው ጠላ ምሽት በታካቢ ነው እና አንድ ቄስ አይቷል ዘና ጥበም ያለ እግሩ እንደዚህ የሚጣመም ቄስ ነው ነገረኛ የሆነ ቄስ እና እሱን ሰውዬ በደንብ እንዳይስ አንድ ወር ያህል አመላልሶኛል አካያዱን ምኑን ምኑን ሁሉ ከዛ በኋላ እሱን ቀጥታ ወስጄው ማለት ነው እግሬ እንደሱ ተጣሞ በፊዚዮቴራፒ ነው ብዙ ጊዜ ፈሽቶብኝ ነው የተመለሰው በቃ ለቲያትር ኮፒ አድርጌው ማለት ነው ሰውዬ በሌላም ጊዜ ወደ ቤቴ ሲሄድ ከስራ ወጥቼም እንዲህ ማለት ጀመርኩና ታሽቼ ነው የተለቀቀኝ እና እንደዚህ ነበረ ስመኝ ስንታየው አሪፍ ቲያትር ነበር አሁን እዚህ በእኛ ሙያ እንከትፋለን ሌላ ስራ እንሰራለን ሌላ አሁን እንደዚህ እናደርጋለን ቲያትር እንሰራለን እንጽፋለን እናዘጋጃለን እንደዚህ እናደርጋለን ግን ጎን ለጎን ደግሞ ሌላ ስራ እንሰራለን ባቢ ህይወቱ ምንድነው ሞክሮ ማያቅ ከጀመረ እስከ አሁን እስካለበት ሰዓት ድረስ ሙዚቃ ነው የሚሰራው ሙዚቃ ነው የሚያቀናብረው ሙዚቃ መሳሪያ ነው የሚጫወተው ዜማና ግጥም ነው የሚሰራው በቃ ህይወቱ ይሄ ነው
የዚህነት መሐባን ስራ እንዴት ነበር የሰራችሁት? እንዴት ነበር የቀረጻችሁት? እዛው ደሴን የተቀረጸውና እንድትነግረኝ ነበር። ሲጀመር ዘፈን ገንዘብ የሚሆን አይመስለኝም። እውነት ለመናገር እንደ ገንዘብ አይደለም መሰረው፣ ሆቢ ነው። የልጅነት ነገር አለ። አጋጣሚ አበባ አዲስን ታቅንዶ ብሔራዊ ቲያትር ነበረ፣ አርቲስት ነው። በየወሩ ዝክረ ነበረንና አንድ ጊዜ ተገባና ከመለፋ ዘፈን ቀጥሎ የንጋት ኮከብ ቀጥሎ ሌላ ዘፈን 8 ዘፈን ባንድ ስቴጅ ውስጥ ዘፍናለችና አንተ አይታታለች ልጅኮ ዘፋኝ ናት ለምን በካሴት አታረገውም አለኝና አስቁሜ የድምጽ ክፍል አላፊ መስፍን የሚባል ልጅ አለ ጓደኛዬ ተበላሽቷል እንደገና ስሩ አልኳቸውና እሱ ውስጥ ለውስጥ የዚህነት ብቻ እንድቀርጽልኝ በቴፕ አረኩት። ተቀርጾ ሲወጣ 2 ዘፈን ነው የጨመርኩላት ካሴት እንደሆነ ማለት ነው። እና በዛ አጋጣሚ እንደዚህ ሆኖ ካሴት ሆነ እንጂ 2 አመት ያህል ሁሉ ኔክስ ውስጥ ተቀምጧል። ሚገዛኛ ጥጭ ያገር የነቀነቀ ካሴት ነው የመጀመሪያ ስራዬም ነው። እዛ ወሎ ላሊበላ ኪነት ስገባ መጀመሪያ የሰራው ቴሷን ነው። ቀጥሎ የማሪቱን ሰራው። ቀጥሎ የሌሎች ኮይዝ አለ ዙሪያሻሉ ነጻካሳሉ ብዙ ልጆች ሰርቻሉ። እንዴ በጣም ብዙ ብር እንደሸጣችሁት ሰምቼ ነበር። 5000 ብር 9000 ብር አካባቢና በጣም ከፍተኛ ሽያጭ ነው አይደል? አረ ብዙ አይደለም በእናትሽ። ስማታት በመሰረቱ በጊዜው ትልቅ ብር ነው። ግን ምን ሆነ መሰለሽ ክፍለ ሀገር ነው ምን ዞረው ሁሌ ስንመለስ እኔ ቃል አጋዛ እሄዳለሁ ወደ መርካቶ ልጆቹ እዛ ዞር ስል ማራቶን ሙዚቃ ቤት ይላል አየውና አጋጣሚ እዛ ደሴ ሞዛርት ሙዚቃ ቤት የሚባል ነበር ወኪል ነው እሱ እና የዛሬ ወር ይመጣል ምናምን እያለን ጋሽ ታምሬ ዝም ብሎ ይዋሻል። ሳይው ጥልቅ አልኩና ቆይ መጣው ብዬ ልጆቹን ጋሽ ታምሬ ናገኙት እንዴት እንደዚህ ታደርገናለህ ነገ መጣለህ የዛሬ 15 ቀን እያልክ ምናምን ስለ ተቆጣ እኔ አላልኩም አለ አገናኘኝ በስልክ ልጁ ደግሞ ይቅርታ ባቢ ነው ዋሽቼ ነው አለኝና ተግባባን ከሱ ጋርና ወደ ሽያጩ ስንመጣ ኑላን አምጣ ነው ያለኝ እንትኑ ላይና በጣም በቃ ተሳቅቄ እኔ ለአንድ ዘፈን እንጃ ስንት ብር ነው ብቻ 1500 1500 ለግጥም 1500 ለዜማ 1500 ለድምጻይ 1500 ለአስሩ ዘፈን ነው እንግዲህ 150 ብር ማለት ነው ባንድ ግን ትልቅ ብር ነው። በጊዜው አርጌ ከሰዓት በኋላ ውል ጽፈና ላይ ጽፌ የሰጠሁት እሱ 3 አደረገው ሰርዞ። ስለዚህ 5000 ሳይሆን 9000 ብር ነው የተሸጠው። ትልቅ ብር ነው፣ ቤት ይገዛል ያኔ። ስለዚህ እንደዛ ተሸጠ። በቀና ስሜት ስለሄደ እሱም ተሳካለት። በጣም አሪፍ ነበረ። በዚህ አጋጣሚ በጣም ነው የማመሰግነው ጋሽ ታምሬ የመጀመሪያ በሬ ከፈተልኝ ስለሆነ። የዚህነት ድምጽ ከዳምጤ ድርሰት ጋር በጣም ነበር የተዋደላቸውና ለፍተውበታል። ግን ቆንጆ ውጤት ያለው ስራ ሆነ። ዜናትን ፌመስ ሆነች፣ ዳምጤም ታወቀ ማለት ነው። ከዛ በኋላም የማሪቱን ስራ ሰርቷል፣ ለማሪዋም ካሴት ሰርቷል። እኔም ኮሌክሽን ከማራቶ ሙዚቃ ጋር የእሱን ዜማዎችን ሰርቻለሁ፣ ካሴት ሰርቻለሁ። የጋሽ ጥላሁን በወጣ በሳምንቱ ነው የለቀቀው አልበሙን። እንደዚህ አይለቀቅም፣ ከሱ ጋር ለመወዳደር አይለቀቅም በፍጹም። ግን የሱ ስታይልና የሱ ስታይል ይለያያል። ደፍሮ ነው የለቀቀውና በጣም ያኔ በደርግ ጊዜ ነው እንግዲህ 77 አካባቢ በጣም ነው የሚገርመው የነበረው ሽያጭ ማለት ነው። አንድ ጊዜ እንደዚሁ ጉዞ እናደርጋለንና አሰብ ምን እንዳሉን ታውቂያለሽ? ከባድ ሰልፍ አለ፣ ረጅም ሰልፍና ሁሌ በቃ ሰልፍ ያጣው የህዝብ ምናምን እየተባልን እኔና ዚነት ነን እየሄድን ነው ተያይዘን። ምንድነው አባ ምንድነው የሰልፍ ለዋል ባክ አንድ ዚነቱ የምትባል ልጅ መታብን ይኸው እንደ ዳቦ አሰልፋናለች። 60 ብር ነው የሚሸጠው አንዱ ካሴት። እና ዚነት እኮ ይቺ ነች ስለው ሰውዬው አለ ኧረ ዞር በል ትቀልዳለህ እንዴ ብሎ እሱን አስታውሰዋለሁ። በጣም ከባድ ነበር። አያ ለለው ባለ ወራ ባለ ታደ ሳሉ ገና በለ ዶም ዳመነ አያ ይዶረ ወራ ባለ
بزيما بكتم بكنبر اوتنتيك مانم يرسراچو كزي قدام يالتموكرو اديس نغر فطرو نو يميسرو واو ويم يتسرو هونو غن يترسو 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 سراوچ علالم يترسو ويم يالوطو ህዝቡ ይዘፍናቸዋል ያረጋቸዋል እንደዚህ ነገሮችን እየፈለፈለ ያወጣ ወደ ሙዚቃ እየቀየረ የሚሰራ ነው። ከዚነት መሐባ ዘፈን በኋላ የማሪቱን አምባሰል ዘፈን ሰርተሃልና ዘለ የነበረ ድርሻ ምንድነው? ምን ምንድን ነበር የሰራው ከማሪቱ? እዛው ነው የተቀረጸው? ዜማው የህዝብ ነው። ግን ፖሊሽ ማድረግ ያስፈልጋል ለማሪቱ እንዲሆን ማድረግ እንጂ አምባሰል የኔ ዜማ ነው ማለት አይቻልም። አምባሰል የህዝብ ዜማ ነው። ግጥሞቹ ግን እኔ ጻፍኳቸው። ሁለተኛ አካሄዱን ፓተርኑን ለማሪቱ እንዲሆን አድርጎ መስራት ራስ ነው ይቻላል ሌላ ስራ ነው። ከዛ ሰክላው ካለች በቃ አምባሰል የሷ ሆነ ማለት ነው። በእውነት ብዙ ዜማ ሰጥቶኛል። እንደው ግን ትዝ የሚለኝ ሞረሽ ሞረሽ ሀገሬ ልጅ የሚላት ይቺ ተጭንቅላት ያለች እንጂ ብዙ ብዙ ዜማ ሰጥቶኛል። ተዛም ወዲህ ብዙ የላከልኝ ሰርቻለሁ። ሞረሽ ሞረሽ ሀገሬ ልጅ ሞረሽ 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 ሀገሬ ልጅ ያዋዘ በህብረትም ሰርተናል። እዚህ አሜሪካን ታለው ልኮሊንግ ሰርቻለሁ። በባህሉም በኩል ጥሩ አሻራ ጥሏል። በዘመናዊም በኩል እንደዚሁ በእውነት ያልተነገረለት ልጅ ነው። ባቢ በጣም እድሜውን በሙሉ ለሙያው ያገለገለ ልጅ ነው። ወሎ ላሊበላ ኪነት እንደ አዲስ ሲመሰረት በጣም ትልቅ አስተዋጽኦ ካበረከቱት ሰዎች መካከል ለመመስረቱ ብዙ አሻራቸውን ካስቀመጡት ሰዎች መካከል ቀዳሚው ነህና በድጋሚ ምስረታው ውስጥ ያንተ ድርሻ ምን ነበር? የደቡብ ወሎ ዞን አስተዳደር ባህልና ቱሪዝም መምሪያ እንደገና ቡድኑን ማቋቋም ፈልገና አጋጣሚ ሰዎች ከዚህ ይጣራል ከአዲስ አበባ እና እኔ ደግሞ አንድ ጓደኛዬ ከዛ ውስጥ ማለት ነው። እኔ ስለ ላሊበላ ኪነት ለማውራት ባቢት ትቶ መሄድ ልክ አይደለም ይላቸዋል እና መጨረሻ ላይ ነው ደብዳቤ ደረሰኝ። ደስ ብሎኝ ሄድኩኝ። እኔ በህይወት ያለው ያሳደገኝን ቡድን እንደገና መልሶ ለማቋቋም የሚከፈለውን ሁሉ መክፈል አለብኝ ብዬ ቤተሰቤን ትቼ ስቱዲዮዬን ዘግቼ ሁሉ ነገር አድርጌ ሄድኩኝ። ሲሄድ ሁለት ሲዲ ነው ይዤ ሄድኩት። እኔ የሰራኋቸውን በዚህ ዘመን ውስጥ የወሎዎቹን ብቻ ስመርጣቸው 126 ነው ዘፈኖቹ ከተለያየ ቦታ ማለት ነው። እና የተወሰኑትን በሲዲ አረኩና ይዤላቸው ሄድኩኝ። ያሳደገኝ ቡድን ስለሆነ የሰጠኝን ልሰጥ ነው የመጣሁት ብዬ ያችን ሲዲ ስጦታ ሰጠኋቸው። ይሄ ተሽጦ ላሊበላ ኪነትን ያቋቁማል ስላቸው ሁሉም አዳራሽ ውስጥ ያለው ሰው በሙሉ በጣም ስሜታዊ ሆነና እኔ 200 ሺህ ሲል እኔ 300 ሺህ ሲል ምን ሲል ወደ 2.5 ምናምን ሚሊዮን ብር ተሰበሰበ። ስለዚህ ብር ያቋቁመዋል ቡድኑ ተቋቋመ እንደገና በ2005 ዓመተ ምህረት ማለት ነው። የወሎ ላሊበላ ኪነት አዲስ የወሎ ላሊበላ ኪነት በእኛ ከፈረሰ በኋላ አዲስ የተቋቋመ ኪነት አለ። በዚህ አጋጣሚ የወሎ ዩኒቨርሲቲን አመሰግናለሁ። ወሎ ዩኒቨርሲቲ እነዚህን ልጆች ሰብስቦ በእኛ ስም ያቋቋመ ኪነት ቡድን ነው። በጣም ቆንጆ ቆንጆ ድምጻያኖች፣ ቆንጆ ቆንጆ ተወዛዋዦች፣ ጎበዝ ሙዚቀኞች፣ በጣም ጎበዝ አስተዋቂ ያላቸውና በጣም ቆንጆ የተዋጣለት ቡድን ነው እና ያንን ስራ ውስጥም ዳምጤም ከሌሎቹ ጋር ቢሆንም ዳምጤም አንዱ እጅ ያለበት ስራ ነውና በጣም ጥሩ ውጤት ያለው ስራ አሁንም እየሰራ ነው። የወሎ ባህል አምባ ስሙ አልጠፋም። በእውነት ስሙን እንዳለ ይዞል እንዳል በጣም ጥሩ ልጅ ነው። ከፍ ይበል በጥሩ ሁኔታ ላይ ተቀበለኝ ደስ ብሎኛል። በእውነት ሙዚቀኞቹንም ላመሰግን ወዳለሁ። በጣም በጣም ቆንጆ ቆንጆ ልጆች አጠንክሯል። በእውነት ወሎ ባህላን ባል የሚተኩናቸው ብዬ
እላለሁ ደስ ብሎኛል እኔም መልሶ እንዲቋቋም ከክልሉ መንግስት ጋር ሆኖ አንድ ላይ ትልቁን ነገር የሰራው እሱ ነው የተሙ ልጆች የሚባል ተመስገን እሱን ጠርቶ እዛ ጋር በደንብ ስልጠና እንዲሰጥ ሁሉ አድርጎ እንደገና ለዛሬ ውጤት ለዚህ ያበቃው ባቢ ነው ነገራችን ላይ ወሎ ላሊበላ ኪነት ሽልማት ሁሌ አለው እንደገና ድሮ መንግስቱ ያለ ማርያም ሽልሞናል አውቶቡስ አሁን ደግሞ በ2006 ላይ ኃይለ ማርያም የጠቅላይ ሚኒስትር የቀድሞ እሳቸው ደግሞ አንድ አውቶቡስ ሽልሞናል መንገጫ ገጭ እንደገና የመፍረስ ነገር ሲያጋጥመው እዚህ አጋጣሚ ከልብ ነው ማመሰግነው የወሎ ዩኒቨርሲቲ ተረክቦት ቡድኑን ከመፍረስ አድኖታል አሁን ደግሞ ትልቅ ስራ እየሰራ ነው ወደ 10-12 ሚሊዮን ብር አካባቢ መድቦ ሙሉ የሙዚቃ መሳሪያ እንዲገዛ አድርጓል የኔ ልጆች እነዚህ ወሎ ላሊበላ ኪነት ያሉት ናቸው በእውነት ለመናገር ነገር ግን ምን አለ መሰለሽ የኔ ልጆች ራሳቸው የተለያዩ ቡድኖች አሏቸው የሚያሰለጥኗቸው ተተኪዎች ታዳጊዎች ማለት ነው እነዛን ሰፖርት አደርጋለሁ እኔ አላሰለጥናቸው እኔ ያሰለጥንኳቸው ልጆች ግን በሁለት ግሩፕ አንዱ 45 ልጆች አሉት አንዱ 50 ህፃናት አሉት እና እነዛ ሲያርጉ አሁንም ይገርምሽ ደሞስተኛው ነው አለ አሁን እነዛ ህፃናት አርገው ተቀጥረው በየቦታው ማለት ነው 5000 6000 ብር ደሞዝ ያገኛሉ እና ተተኪዎች እንዲኖሩ ያስፈልጋል ሁለት ተናግሮ 10 ማዳመጥ ይወዳል ብዙ የሚናገር ልጅ አይደለም ዝም ያለ ነው ለነገር አይቸኩልም ሌላው ደግ ነው ቸር ነው የቡድኑ መሪ በነበረበት ሰዓት ላይ ስራ እንሰራለን ኮንትራት እንዋላለን ሰርግም ይሁን ለሌላም ነገሮችን እንሰራና ፍራንክ ይቀበላል ያለውን ነገር በሙሉ ያስብና ያውላችሁ ተከፋፈሉ ብሎ ይበትነዋል መሬት ላይ ወይንም ጠረጴዛ ላይ ቁጭ አድርጋል የሚገባን እናነሳና የሚቀረውን ደሞ ለስም ተውለታል እንደዚህ አይነት ባህሪ ያለው ልጅ ነው በልቡም ይሄድ ልጅ ነው በልቡም ይኖር ልጅ ነው ባቢ ማለት ባቢ እንግዲህ ነው ያው ተጫዋች ነው ከሁሉ ነገሩ ግን በጣም ይገርመው በቃ ለሰው የሚሆነው ነገር ለሰው የሚያደርገው ነገር ራሱን ጎርቶ ነውና አመት ሁለት አመት ሷ ያኖራል ያበለዋል አጥጣዋል ያኑ ያስተኛዋል ቤት ውስጥ ያኖራል ጨንቆሽ የሆነ ነገር በቃ ሄደሽ ተማክሪው መፍትሄ ይሰጥሻል ተረጋግቶ መፍትሄ ነው የሚሰጥሽ አይደነግጥም አቢ ደግነት ለነግርሽ አልችልም በእውነት ነው ማለት እኔ በህይወቴ በቃ አንድ እንደ አንድ ጥው ወንድም ካገኘሁት ሰው እና በህይወቴ ሁሉ ጊዜ ካሉኝ ሰዎች ውስጥ አንዱ ለክፉ ጊዜ በችግር ጊዜ በትዳሬ በኑሮ ውስጥ ሁሉ ከጎን ሆኖ ሲመክረኝ ነበር ታላቅ ወንድሜ ማለት ሶስት ልጆች አሉኝ ፍሬዘር ዳምጤ ሊዲያ ዳምጤ እና ሄኖክ ዳምጤ ይባላሉ አሁን ትልልቅ ናቸው አያት አርገውኛል አንዱ በተለይ ትልቁ ባለቤቴ አሚራ መሐመድ ትባላለች የፋሲል ደሞዝን በጣም ተወዳጅ የነበረውና አነጋጋሪ የነበረው ሙዚቃ አንተ ነህ የሰራኸው እስኪ ያንን ጊዜ አስታውሰኝ እንዴት ነበር የሰራችሁት እስርም እንደታሰርክ ሰምቻለሁና በጣም ብዙ መከራና እንግልት ደርሶባችሁ ነበር በዚህ ሙዚቃ ምክንያት እንዴት ነበር ጊዜው እንዴት ነው የሰራችሁት እኔ ሙሉ አልበሙን ነው የሰራሁለት ሙሉ አልበሙን ፕሮዲውሰሩ ምን ይለኝ መኪናዬን ሁሉ ሽጬ ነው የሰራሁት የሚገርምሽ ከዱባይ አንድ የገዛኋት ቪታራ ነበረች ለይዞኝ እሷን ቪታራ ሽጬ ነው የገዛ የሰራሁለትና አረሱት የምትለዋን ግጥም እኔ አለ ነገር ነው ያልኩት የእንትኑ የአልበሙም መጠሪያ አለ ነገር ነው ግን አርት ምን አለ መሰለሽ እውነቱን ይፈልጋል እውነት ነው ምን ሰራውና አረሱት የሁመራ መሬት የምትለዋን ስቱዲዮ ውስጥ ገባን በኋላ እየሰራን ይያለ ጆሮን ይዞ ለቀቃት
አረ ይሄ ነገር ያስገድላል ደም ይመስገድለኝ አባክቶ ተዘፈነ ስሰማው ደሞ በጣም ነው የሚያምረው እንዴ ልቶ ፋሲል ተው ይገሉዋል እነዚህ ሰዎች ብለው አይ ከሞትንም አንድ ላይ ነው ምን ሞተው ይልኛል ደሞ ነገሩም መነገር ስለነበረበት ወጣ እንዲወጣ ግን ትልቁ እንደርሻ ነው ተወጥቻለሁ መኪና አይናጥቻለሁ ብሰጠው ይሻለኝ ነበር በእውነት መኪናውን እና ተሰራ እሷን ሸጪ በነፃ ለሌላ ሰው እንዲሰራው ማን ሙዚቃ ቤት ይግዛና አረሱት ብሎ ዘፍነው ማንም ሊገዛና አልቻለም አሳትሜ በቃ ሽጡልኝ ብዬ ነው የሰጠዋቸው ምንም እሱም ምንም አላገኘም እና ያው እሱንም ደበደቡት ብዙ ተሰቃይቷል እኔም አንድ 22 ቀን አስረውኛል አሰሩኝ ግን ምክንያት ጠፋ በቃ ጀስት አላበ የፖለቲካ ጉዳይ ነው መብቴ ነው አልኩኝ ተከራከርኩኝ ነፃ ወጣ ልጁን ጊዜ እዚህ ምድር ላይ ኖሬ አይደለም እና ከፈጣሪ የተሰጠው ትልቅ ጸጋ አለ አሁንም እየሰራ ነው ያለው ሞር ሰርቶ ሊወጡ የሚችሉ የኪነ ጥበብ ብዙ እምቅ ሀብት ያላቸው ልጆች አሉ እነሱን ቶሎ ቶሎ ቢያወጣ በጣም ደስ ይለኛል አማራ ክልል ባህልና ቱሪዝም አለ አዲስ አበባ ባህልና ቱሪዝም አለ የክልልም ፌደራልም ባህልና ቱሪዝሞች አሉ ዩኒቨርሲቲዎችም አሉ እነዚህ እንግዲህ አንድ ስራቸው እቅና መስጠት ነው የታተመ መጽሐፍ የታተመ ነገር 2000 ምናምን ግጥምና ዜማ ሲሰራ የሚጠና ከሆነ በቃ አንድ ሰው ሌላ በእነዚህ ሰው በዚህ ሰው ላይ እኮ ፒኤችዲ መስራት የሚችልበት ሰው ነው አይደለም እነዚህ ዴይ ስለዚህ ይሄን ሰው በዚህ መንገድ ተከብሮ ማየት ፈልጋለሁ ተጨማሪ ስራዎች ደግሞ ማቀም ስላለው እንዲያስደምጠን ለዓለም እንዲያበረክት ለአገር እንዲያበረክት በጣም እናፍቃለሁ ባቢ የሚገባውን ክብር አግኝቶ ማየት ፈልጋለሁ በህይወት ይያለ ዳምጤ ከፍበልልኝ ልጄ በረካ ሁን አሁንም ጥሩ ደረጃ ድረስ ከፍበል የልብህን የንየህን ያርግልኝ የኔ ጌታ ከፍበል እዴክ ደስ ይበልህ